በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቸርነትህ ዓመታትን ታቀዳጃለህ። ቅዱስ ዳዊት በመዝሙሩ ይህንን ቃል ተናገረ። አሮጌው ዘመን አልፎ አዲስ ዘመን፣ አዲስ ብስራት በሀገር ኢትዮጵያ ተወለደ። ዘመን ተቀየረ። ፀሐይ ውደቷን ጨርሳ እንደ አዲስ በወርሃ መስከረም በቀዳማዊ ዕለት ጀመረች። ይህ ጊዜ የኢትዮጵያ ብስራት ቀን ነው ቢባል ማጋነን አይሆንም፣ አዲስ ተስፋ ተወልዷልና። የዘመነ ማርቆስን ሽግግር ጨርሰን ወደ ዘመነ ሉቃስ የደረስንበት ይህ ዓመት እነሆኝ እኛ ደረስንባት። በዚህ ጊዜ በቤተ ክርስቲያን የሚነገሩ ብዙ ነገሮች አሉ። በትንቢት መነጽርነት የ2015 ነገር ይታያል። ምን ይከሰት ይሆን? ምንስ ወደፊት ይፈጸም ይሆን? እውንስ ዘመን በራሱ ምንድን ነው? የእንቁጣጣሽ ትርጓሜውስ? ከዚያስ ባሻገር ምን ማድረግ አለብን? ቀናት በተቀያየሩ ቁጥር የአስተሳሰብ ልዕልናችንስ እውን ይቀየር ይሆንን? በ2015 የተነገሩስ ነገሮች ምንድን ናቸው? በቤተ ክርስቲያንስ የተቃጣው ቅጣት ወይንም ደግሞ የተቀሰረስ ጣት ይኖራልን? አብረን እንከታተላለን። በአዲስ ዘመን በመጀመሪያው ዓመት በወርሃ መስከረም እነሆ የግዕዝ ቲዩባችን በጥዑም አንደበቱ እነሆኝ ሸግዬ ቃላቶችን ለእናንተ ሊያቀርብ ማዕዱን አዘጋጅቷል። አብራችሁን ቆዩ። ዘመናት ይቀያየራሉ፣ ዕለታት ይለዋወጣሉ። ልበ አምላክ ቅዱስ ዳዊት በመዝሙር 65 ከቁጥር 11 ላይ ይህንን ቃል በትንቢት መነጽርነት ከንግሥና ዙፋኑ ላይ ሆኖ ፈጣሪ ዓለም ልዑለ ባሕሪ ቅዱስ አምላክን አመሰገነ። በቸርነትህ ዓመታትን ታቀዳጃለህ። ስለ ሁሉ ነገር እግዚአብሔር ይመስገን። እንደ ኃጢአታችን ያይደለ እንደ ቸርነቱ የንስሐ ጊዜ የፍሬ ጊዜ ሰጥቶናልና እናመሰግነው ዘንድ ፈጣሪ ዓለም ይገባዋል። ምስጋናችን ይህንን የተወዳጅ ሐዋርያ የቅዱስ ጳውሎስን ቃል በመተግበር እስኪ አብረን እንግለጸው። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚያጠፋውን አሮጌውን ሰው አስወግዱ። በአእምሮቻችሁም መንፈስ ታደሱ። ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ብሎ በኤፌሶን መልእክቱ ምዕራፍ 4 ከቁጥር 22 ላይ ያስቀመጠውን እነሆኝ ልቦናችንን እንናገር፣ ወደ ውስጣችንም እናውራ። 2015 በኢትዮጵያ ዘመን አቆጣጠር አሁን ደርሷል፣ ተበስሯልም። እነሆኝ ይህ ከሆነ የመጀመሪያውን ቀን አሳልፈናል። ወርሃ መስከረም ላይ እጅግ ብዙ ምስጢራትን ያዘሉ ትርጓሜዎች ይነገራሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ የዓመታት አዋጅ በመስከረም አንድ ይታወጃል። በዴሜጥሮስ ቀመር በአቡ ሻሄር ስሌት የተቀኙና የተማሩ አባቶቻችን የእያንዳንዱን የቀኗን ስሌትና ትርጓሜ በወርሃ መስከረም በቀዳሚዋ ዕለት ለሕዝበ ክርስቲያኑ የዓመቱን አዋጅ አውጃሉ። የመስከረም አንድን ትርጓሜም እነሆኝ ያስቀምጣሉ። እስኪኛም በጥቂቱ የመስከረም አንድን ትርጓሜ እናስቀምጥ። ርዕሰ አውደ ዓመት በግዕዝ አውደ ዓመት ይባላል። ርዕሰ አውደ ዓመት የመባሉም ምስጢሩ የበዓላት ሁሉ የበላይ ራስ ማለት ስለሆነ ነው። በዓመት ውስጥ የሚውሉት በዓላትና ጾማት የሚወጡት መስከረም አንድ መነሻ አድርገው ስለሆነ ርዕሰ አውደ ዓመት ተብሏል። በአማርኛ ደግሞ እንቁጣጣሽ፣ የዘመን መለወጫ ወይንም ቅዱስ ዮሐንስ ይባላል። የዘመን መለወጫ የሚለው ግልጽ ስለሆነ ሁለቱን ስያሜዎች ለየብቻቸው እስኪ በጥቂቱ እንመልከት። ቅዱስ ዮሐንስ ተብሎ የተሰየመው በነቢዩ ዘካርያስ ልጅ በመጥምቀ መለኮት ቅዱስ ዮሐንስ እንጂ በሐዋርያው ወንጌላዊ ዮሐንስ አለመሆኑን ከወዲሁ ልብ ልንል ይገባል። መጥምቁ ዮሐንስ በብሉይ ኪዳን አዲስ ኪዳንንም መካከል የነበረና መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የንስሐ ጥምቀት እያጠመቀ የኖረ በመጨረሻም በንጉሱና በጨካኙ በሄሮድስ ትእዛዝ ራሱን የተቆረጠ ታላቅ ሰማዕት ነው ቅዱስ ዮሐንስ መጥምቅ። በዚህም ምክንያት
የቤተ ክርስቲያን አባቶች የበዓላትን ስርዓት ሲሰሩ ይህ በዓል ለመጥምቀ መለኮት ዮሐንስ መታሰቢያ እንዲሆንና በሱም ስምም እንዲጠራ በመወሰናቸው ነው የቅዱስ ዮሐንስ ተብሎ የሚጠራው። አንድም እንቁጣጣሽ ተብሎ የሚጠራበት ምክንያት ነው። በዚህም ዙሪያ የተለያዩ አስተምህሮቶች ይዘረዘራሉ፣ በቤተ ክርስቲያንም ይነገራሉ። ተራ በተራ እስኪ ደግሞ ብንመለከት አንደኛው በኖህና በልጆቹ ዙሪያ የሚያጠነጥን ሴም፣ ካምና የፌት ሶስቱ የኖህ ልጆች ናቸው። እናም እንቁጣጣሽ የተባለበት አንደኛው ምስጢር ኖህ አህጉራትን ለሶስቱ ልጆቹ አከፋፍሎ ሲሰጥ ለካም አፍሪካ ደረሰው። ካም ወደ አፍሪካ የገባውና መጀመሪያ የረገጠው ኢትዮጵያ ሲሆን ወሩም ምድሪቱም ባደይ አበባ ያሸበረቀችበት የመስከረም ወር ስለነበረ እንቁጣ ወጣልኝ በማለቱ በምድሪቱ ውበት በመደመሙና ይህም እጣ ለሱ ስለደረሰው ተደስቶ እንቁ እጣ ወጣልኝ ብሎ የተናገረበት ወርሃ መስከረም ቀዳማዊ ዕለት መስከረም አንድ ስለሆነ እንቁጣጣሽ የሚለውም ቃል ከዚያ የመጣ እንደሆነ ወይንም ደግሞ ከዚያ የመጣ ሐሳብ ተብሎ በእንግሊዘኛው ኢንቲሞሎጂ ብሎ እንደሚጠራ ከዛም እንደመጣ ይነገራል። የእንቁጣጣሽ ትርጓሜ ሌላኛው ሁለተኛው ምድሪቱ ባዴ ፈክታ ሲመለከቱ እንቁ እጽ አወጣሽ ከሚለው ነው እንቁጣጣሽ የመጣው ይብሎም አንዳንድ አባቶች ይናገራሉ። በዚህኛውም አካሄድ እንቁ ከአይስተር ቅርፊት ወይንም ኢፒሪል ውስጥ የሚገኝ ትንሽ ድቡልቡል፣ ጠንካራ አንጸባራቂ ነጭ ውድ ጌጥ ለጌጥነት የሚያገለግል ነገር ሲሆን እጽ ደግሞ በግዕዝ የአማርኛው ተክል አቻፍቺው ነው። ስለዚህም የተክሉ መልክ ከእንቁ ጋር በማነጻጸር የምድሪቱን ውበት ለመግለጽ የተጠቀሙበትም ቃል ነው። ሶስተኛው ደግሞ የቀዳማዊ ምኒልክ እናት ንግሥተ ሳባ ሰሎሞንን ለመጎብኘት በሄደችበት ጊዜ ንጉሡ እንቁ ለጣትሽ ጌጥ ይሁንልሽ ብሎ መስጠቱን መሠረት አድርጎ የሚነሳ ሐሳብ ሲሆን ወሩም ወርሃ መስከረም ስለሆነ እንቁጣጣሽ ተብሎ ይሰየማል። ታዲያ በብሂል ኢትዮጵያውያን እንቁጣጣሽ እያልን ዘመናትን አፈራርቀን እነሆ ከዚህ ደርሰናል። ይህ ታሪክ እነሆ በዚህ ትውልድ እንደቀጠለ በቀጣይም በሚመጡት በብዙ ዘመናት በሚኖሩ ትውልዶች እንደሚቀጥል ተስፋ እናደርጋለን። ቤተ ክርስቲያን እያንዳንዷን ትውፊትና ሥርዓት ዘርግታ ለማኅበረሰቡ በተለይም ለምእመናኖቿ እያስተማረች ዘመናትን ተሻግራለች። የእንቁጣጣሽ ትርጓሜ ይህ ነው። ብዙ አባቶቻችን ያስቀመጡልንን ታሪክ ሕፃናቱ አበባ እየሆሽ እያሉ አበባ ስለው፣ ሴቶቻችን ደግሞ ወጣቶቹና ቆነጃጅቶቹ የአደይ አበባን ስዕላት ይዘው፣ ሴቶቹም አበባ እየሆሽ እያሉ በየቤቱ ታላቅ ምስጢር አዘል ኩነታትን ለሕዝበ ክርስቲያኑ ለምእመናኑም እንዲሁም ደግሞ ለሚቀርባቸው በተለይም ለኢትዮጵያውያን እንደ ቀደመው ዘመን አበባ እየሆሽ እያሉ ያቀረቡበት ዓመት ነው። ይህ ዓመት የተወደዳችሁ የገስቱ ቤተሰቦች፣ ታዲያ ይህ ከሆነ ዘንዳ ይህንን ነገር ለምን አነሳችሁ ያላችሁን እንደሆነ ይህንን እንድታውቁ ነው እንላችኋለን። የአዲስ ዘመን መምጣት የቀን መለዋወጥ ብቻ እንዲሆን አንፍቀድለት። ምን ተለወጥን? በአዲስ ዘመን ምን ሰራን? ምንስ ለመስራት አቅድን? ከትናንታችን የተማርነውስ ነገር ምንድን ነው? በክርስትና ልዕልናችን ምን አደገ? አእምሯችንስ ምን ያህል ተለወጠ? ከገቢረ ኃጢአት ሲያወጡ አዲስ ዓመት ሲመጣ መደሰት፣ ብዙ መብልና ብዙ መጠጥ ማዘጋጀት፣ አዲስ ልብስም መልበስ ጥቅም የለውም። ነፍሳችንን በኃጢአት እየጨቀየች ነፍሳችን ተርባና ተጠምጣ ሳለ የተዳደፈ የኃጢአት ልብስ ተበጅቶላት ሳለ አዲስ ዓመት ማክበር ለእኛ ምን ጥቅም ይሰጠናል? ይለናል ታላቁ ሊቅ ርዕሰ ሊቃውንት ቅዱስ ዮሐንስ አፈወርቅ። እንግዲህ ከገቢረ ኃጢአት ሳይወጡ አዲስ ዓመትን ማክበር ማለት ለእኔ እንደ ልጆች የዕቃቃ ጨዋታ መጫወት ነው። ክርስቶስ ከዚህ ሥራ አውጥቶናልና፣ ከሕፃንነት አእምሮ ወደ ማወቅ አሸጋግሮናልና፣ ከምድራውያን ለይቶ ሰማያውያኑ ጋር ደባልቆናልና። ስለዚህ መልካሙን ሥራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ተብሎ በመጽሐፍ እንደተነገረ አፋዊ ሳይሆን መንፈሳዊ ብርሃን ልናበራ ይገባናል። በአዲስ ዓመት
ይህንን ብራን ተስፋ መንግስተ ሰማያትን የምትስቆበኛል ሊሆን ይገባል። ወዳጆቼ ሆይ ቤቱ ቆሽሾ ሳለ ውጫዊ በሩን ብቻ ለማሸብረቅ ለምን ትጨነቃላችሁ? ነፍስስ በኃጢአት ተዳርፋ ሳለ ስጋህን ብቻ ለማስደሰት ለምን ትሮጣለህ? ላስቀድመህ ቤቱን ወይንም ነፍስህን ለማስዋብ አትሽቀዳደምምን? አስቀድመህ ለነፍስህ የምታስብ ከሆነ ከሰው እጅ ሳይሆን ከክርስቶስ እጅ ሹመት ሽልማት ትቀበላለህ። ሁሉ ጊዜ የማደርገውን ነገር እግዚአብሔር ይከብርበታልን ብለህ አስብ እንጂ እንዲሁ በዘልማድ የምትመላለስ አትሁን ብዬ መክራለሁኝ ይለናል ቅዱስ ዮሐንስ አፈወርቅ። ሐዋርያው ቅዱስ ጳውሎስ ሲመሰክርልን እንግዲህ የምትበሉት ወይንም የምትጠጡ ብትሆኑ ወይንም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት እንጂ አለለዚህ ነው። አዲሱ ዘመን ልናከብር እግዚአብሔርን በድርጊቶቻችን ማከል ልናስገባና ልናከብር ልንዘጋጅም ይገባል። ኢሳመት ማክበር ማለት ይህ ነው በማለት ታላቁ ሊቅ ርዕሰ ሊቃውንት ቅዱስ ዮሐንስ አፈወርቅ ይነግረናል። ታዲያ ምናችን ተለወጠ? ብዙዎቻችን ምንብሰለሰልበት ጉዳይ አለ። በዚህ ዘመን ምን ሊፈጸም ይሆን? በ2015 የትኛው ትንቢት ተነገረ? የአባ ዘወንጌልስ ታሪክ ምንድን ነው? በመጽሐፍስ የትኛው ነገር ስለ እኛ ተነገረ? እውን ጌታችን ሊመጣ ነውን? በማለት ምንብሰለሰለውን ጉዳይ ትተን ወደ ፈጣሪ ዓለማት ወደ ሰማየ ሰማያት እንመልከት። በንስሐ ሳሙና ታጥበን ወደ ፈጣሪ እንቅረብ። አበው አባቶቻችን በረከታቸው ጥርጥር የሌለባት እምነታቸው ድልም የማትነሳ ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። መልካም አዲስ ዓመት።